አማረ ጋር ስለደውል አይ እዩ የቆየ ከሆነ መግባት የለበት ማለት እሺ ባራውቱ መጣ ባራውቱ ከመጣ በኋላ ምን እንደ ያደረገ የማዳበሪያ አቅርቦት እንደውም እንኳን ብሎ ያልደረሰው ማለት በትክክል ያልደረሰው ማለት ውሸት ሳይሆን በትክክል ነው የምነግርህ ያልደረሰው ማለት ፈጣኖቹ ያው ታሁለት ኩንታል በላይ አትሰጡም ተብሎ ታግዶ ተቀምጧል። አሁንም አገልግሎቱ ዝም ብሎ ዘበኛ ነው የሚጠብቀው ምንም ማዳበሪያ ምናምን ነገር የለውም። እንደዚሁም ሩያም እንደዚሁ በቃ ከዚህ በላይ ከሁለት ኩንታል በላይ አታገኝም ተብሎ ያላዘም አለ። ይህ በቆሎ ይዘራል እንዴት ነው እንደሚያድግና ጥቅም እንደሚገባ ነው አይገባኝም። ምክንያቱ እንደው ታምና ዘንድሮ ነው አምና ደና ነበር ዘንድሮ በጣም በጣም ማኛ ገበሬው ቅርታ ላይ ነው ያለው። በጥፍ ምርት ጨምራላችሁ ይባላል በጥፍ ምርት እያሳነስን ነው የምንገኝ። በቃ እጥፍ ማግኘት ማለት እኮ አርሶ አደሩ አቅርቦቱን ሁሉ ነገር ሲሰጥ ሲያገኝ ከመንግስት እርዳታውና ግዳፉን ሲያገኝ ነው እጥፍ ይጨምራል ይላል። ኮንፈረንስ እንማራለን እጥፍ ይጨምራል ይላል። እጥፍ የሚባል ቀርቶ የራሱ የገበሬው አጥጋው ራስ ቀለም ፍጆታ እንደማይዝ ነው ዘንድሮ ይማስ። ግማሽ ሊሞን ትባሏልም ግማሽ ግማሽ ነው ግማሽ የሚያላገኛል ያንንም ያው ንጡ አርሶ አደርና ምናም እየተበለ እየተመለመለ ነው እንጂ እንደውም ይሄ ሴት አዳሪ ምናም የሚባል ነገር ወይም ወንድ አዳሪ የሚባል ነገር ሁለት ብር አንድ ብር ሊሉ አይሰጡም። እስካንኛውም ያው እኛ የምንፈልገው ሊሞን ዘርና 661 እንዳለ ያንን አይዘር እንትን ይላል ይበቅላል አያፈራ እኛ ስለማንፈልገው ተቆጥቶ ማዳበሪያ ከሌለ ጤፍ የማይበቅልም ስንዴ የማይበቅልም። በቃ እኛ ምንዘራ ነው ኑግ ያበቅላል መሬቱ ኑግ እናበቅላለን። ባቄላ ማንዘራ ብቻ የነ ዳጉሳ ማይዘራ ኑግ ነው ምንዘራ። ዘር ያልዘራ ሰው አለ አሁን ማዳበሪያ አጥቶ ትላንት ደንበጫ ነው ሲንከራት ይተዋል ሲንከራተት አጥቶ የመጡም አሉ። ዛሬ እኮ ዝም ብሎ በሬ አቁመው የተቀመጡ ሰዎችም አሉ። እና አሁን በጣም እልቅሶ ላይ ነው ያለ ህዝቡ። ምን እንደምናደርግ ግራ ግብት አድርጎ ነው ያለ። ጫን ጠይቅ ይመጣል ይሉናል፣ የለም ይመጣል ይላሉ፣ የለም የነቀረው ሁለት ያኔ አይተክለውም ይባላሉ በአባቶቻችን። እና እኛ አሁን ግራ ገብቶናል። እውነት ለመነጋገር ተሆነ አሁን አጣን ነው የሚሉ አላገኘንም ነው የሚሉ እንግዲህ በወቅተን የለም። አሁን በአሁኑ ሰዓት ጥሩ ዘርት አልተዘራ መሬቱ ደግሞ አይቀበልም። መሬቱ የሚፈልገውን ዘርት አላገኘ። የድሮ ዘር ዘርተን ምን ጠቀሜታ የለ። አበሻ ማሽላ እኮ ቤታችን አለ፣ ግን ውጤት የለም። አሁን እንግዲህ ታለፈ፣ ሰሞኑን ታለፈ ዘር የለም። ማሽላ አለፈው ማለት ነው። ማሽላ በሐምሌ ተዘርቶ ውጤት የለው። ቡቃያ በምናይበት በምንኮተኮትበት ሰዓት ዘር አቅርቡልን ብለን መጮህ እኛ ግራም ያጋባል።